ሰላም ጤና ይስጥልኝ ከምን ጊዜ ሚዲያ የሰዓቱን መረጃዎች ይዘናል የአማራ ህዝብ ያልተነገረ ስቃይ የሚል ዘገባ ይፋ ሆነ የወረዳው ባለስልጣናት ተገደሉ ራያንና ወልቃይትን በተመለከተ አዲስ መረጃ ተሰማ መስከረም አበራ የቀረበባትን ክስ እንድትከላከል ብይን ተሰጠ ኢትዮጵያ በአውሮፓ ህብረት ውሳኔ ማዕዘኗን ገለጸች ኢሰመጉ ጥያቄ አቀረበ በቅድሚያ ለመላው ሰራተኞች ለዓለም አቀፉ የሰራተኞች ቀን እንኳን አደረሳችሁ ያልኩ ከዚሁ ጋር ወደ ተያያዘው መረጃ አልፋለሁ የሰራተኞችን ጥቅም መብትና ደህንነት የማስጠበቅ ስራ ተጠናክሮ እንደሚቀጥል የስራና ክህሎት ሚኒስቴር አስታውቋል የስራና ክህሎት ሚኒስቴር ሙፈሪያት ካሚል እና የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ካሳውን ፎሎ አለም አቀፉን የሰራተኞች ቀን በማስመልከት የጋራ መግለጫ ሰጥተዋል የሰራተኞችን ሁለንተናዊ ተጠቃሚነት ለማረጋገጥ እንዲሁም የላቀ ብቃት እውቀትና ክህሎት ያለው ሰራተኛ ለማፍራት በጥናት ላይ ተመስርቶ እየተሰራ መሆኑን ሚኒስትሯ ተናግረዋል የኮንፌዴሬሽኑ ፕሬዝዳንት ካሳውን ፎሎ በበኩላቸው የሰራተኞች መሰረታዊ ጥያቄዎች በሂደት ምላሽ እንዲያገኙ ከመንግስትና ሌሎች ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን አመላክተዋል በሌላ በኩል በባሉ ላይ ታዳሚ የሆኑ ሰራተኞች ጠቅላይ ሚኒስትር አብይ አህመድ በመላው አገሪቱ በየደረጃው የሚገኙ የህብረተሰብ ክፍሎችን በመገናኘት ስላሉ ችግሮች ሲወያዩ እና መፍትሄ ሲፈልጉ የሚታይ ቢሆንም ከሰራተኛው ክፍል ጋር ውይይት አለማድረጋቸው እንዳሳሰባቸው ገልጸው ጠቅላይ ሚኒስትሩ ከሰራተኛው ጋር ውይይት እንዲያደርጉ ጥያቄያቸውን አቅርበዋል ሰራተኞቹ ከጠቅላይ ሚኒስትሩ ጋር ለመወያየት ጥያቄያቸውን ያቀረቡት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በዛሬ ሁለት መያዝያ 23 ቀን 2016 በኦሮሞ ባህል ማዕከል በተዘጋጀው አለም አቀፉ የሰራተኞች ቀን መድረክ ላይ ነው በአሉ በአለም ለ135 ጊዜ በኢትዮጵያ ደግሞ ለ49ኛ ጊዜ እየተከበረ ሲሆን ለሰላምና ለኑሮ ውድነት መፍትሄ ይሰጥ ግጭቶች በውይይት ይፈቱ ከደሞዝ የሚቆረጠው የገቢ ግብር ምጣኔ ቀንስ ዝቅተኛ የደሞዝ ወለል ይወሰን የሚሉ ጥያቄዎች በመድረኩ ላይ ተነስተዋል። የትግራይ ደቡባዊ ዞን እና ጸለምት እስከ ግንቦት 3ላሳ የምዕራብ ትግራይ ጉዳይ ደግሞ እስከ ሰኔ 30 እንዲተገበር እና እንዲፈጸም ስምምነት ተደርሶ ወደ ተግባር ተገብቷል ሲሉ ሌትናል ጀነራል ታደሰ ወረደ ተናገሩ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ ዛሬ በወቅታዊ ጉዳይ ዙሪያ መግለጫ ሰጥተው ነበር በመግለጫቸው በፕሪቶሪያ ውል አተገባበር ላይ መሰረት ያደረገ ከሀገር መከላከያ ሰራዊት እና ከፌዴራል መንግስት ጋር የሁለት ቀን ውይይት በማድረግ የአፈጻጸም ስምምነት ላይ ተደርሷል ብለዋል በውይይቱ የማጠቃለያ ስምምነት መሰረት የትግራይ ደቡባዊ ዞንእና ጸለምት እስከ ግንቦ 30 2016 ዓ ም የምዕራብ ትግራይ ጉዳይ ደግሞ እስከ ሰኔ 30 2016 ዓ ም እንዲተገበርና እንዲፈጸም ስምምነት ተደርሷል ሲሉ ተናግረዋል ትጥቅ ማን ይፈታል እንዴት ይፈታል የትኞቹ አስተዳደሮች ሲፈርሳሉ እንዴት ያሉ ተፈናቃዮች ይመለሳሉ በሚሉ ነጥቦች ውይይት ተካሂዶ ዝርዝር እቅድ ወጥቶለታል ሲሉም ገልጸዋል የእቅዱ አፈጻጸም በአፍሪካ ህብረት የክትትልና ቁጥጥር ቡድን እንዲመራና እንዲተገበር ስምምነት ላይ መደረሱን አመልክተዋል በትግራይ አመራር መካከል በፕሪቶሪያ የውል ስምምነት አፈጻጸም ዙሪያ ሰላም ፈላጊእና ጦርነት ፈላጊ ያለ በሚል እየተፈጠረ ያለው ትርክት ስህተት ነው ያሉት ጀነራሉ ትርክቱ ስህተት መሆኑን ለፌዴራል መንግስት ገለጻ ሰጥተናል ብለዋል በትግራይ በኩል የፕሪቶሪያ ውል ለመተግበር እስከታች የአስተዳደር መዋቅር ድረስ መግባባት ተደርሶ ወደ ትግበራ ለመግባት የሚያስችሉ ቅድመ ሁኔታዎች ተመቻችተዋል ሲሉም አሳውቀዋል የፌዴራል መንግስትም የስምምነቱን ትግበራ እስከታች ድረስ እንዲያወርደው እንጠብቃለን ብለዋል የፕሪቶሪያ ውል ስምምነቱ ከተፈጸመበት ቀን ጀምሮ ከማንኛውም አይነት ግጭት በጸዳ መልኩ ተፈጻሚ ይሆናል ተብሎ ባይጠበቅም አሁን መሬት ላይ ካለው ሁኔታ በመነሳት አንዳችም ለግጭት የሚጋብዝ ሁኔታ የለም ሲሉ ገልጸዋል ዘገባው የቴክቫ ኢትዮጵያ ነው በአማራ ክልል የላስታ ወረዳ ዋና አስተዳዳሪ እና የወረዳው ጤና ጽፈት ቤት ኃላፊ በተፈጸመባቸው ጥቃት ተገደሉ በአማራ ክልል ሰሜን ወሎ ዞን የምትገኘው ላስታ ወረዳ ዋና አስተዳዳሪ እና የወረዳው ጤና ጽፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት መገደላቸውን ምንጮችና ነዋሪዎች ነገሩኝ ሲል ቢቢሲ የሚከተለውን ዘግቧል ዋና ከተማው በላይ ሆነው የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው መልሴና የወረዳው የጤና ጽፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ጥቃት የተፈጸመባቸው ትላንት ማክሰኞ መያዝያ 222016 2016 ዓ.ም እንደሆነ አራት ምንጮች ገልጸዋል ባለስልጣናቱ ተኩስ የተከፈተባቸው በሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቀው እየተመለሱ በነበረበት ወቅት እንደሆነ መስማታቸውን ለወረዳው አስተዳደር ቅርበት ያላቸው አንድ ምንጭ ተናግረዋል ጥቃቱ የተፈጸመው ከላሊበላ ከተማ በቅርብ ርቀት ላይ ከምትገኘው ኩልመስክ ከተማ አቅራቢያ መሆኑን የሚናገሩት ምንጩ ሌሎችም የወረዳውና የላሊበላ ከተማ አስተዳደር ኃላፊዎች አብረው በጉዞ ላይ እንደነበሩ ጠቅሰዋል ከሁለቱ ኃላፊዎች በተጨማሪ አንድ ሌላ ግለሰብ መገደላቸውንና ሌሎችም መቁሰላቸውን ምንጩ ጠቅሰዋል ሌሎች ሁለት ምንጮች በጥቃቱ ቢያንስ ሁለት ሰዎች መቁሰላቸውን ተናግረዋል ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠው ወደ ኋላ በመመለስ ኩልመስክ ከተማ ማደራቸውን ሁለት ምንጮች ገልጸዋል ስማቸው እንዳይጠቀስ የጠየቁ በወረዳው መዋቅር ውስጥ በኃላፊነት የሚሰሩ ሌላ ግለሰብ በጥቃቱ ሁለቱ የወረዳው ዋና አስተዳዳሪ እና የጤና ጽፈት ቤት ኃላፊ መገደላቸውን አረጋግጠዋል ዛሬ ጠዋት የወረዳው አስተዳደር ጽፈት ቤቶች በሚገኙበት ህንፃ ላይ የጤና ጽፈት ቤት ኃላፊው አቶ ሚሌና አፈወርቅ ህይወታቸው ማለፉን የሚገልጽ የሀዘን መግለጫ ተለጥፎ መመልከታቸውን አክለዋል አንድ የላሊበላ ከተማ ነዋሪ በበኩላቸው ማታ በዋና አስተዳዳሪው መኖሪያ ቤት ሲለቀስ ነው ያምሸው አሁንም የአካባቢው ነዋሪ ወደ ለቅሶ እየሄደ ነው ሲሉ የዋና አስተዳዳሪው ሞት በላሊበላ ከተማ ነዋሪዎች ዘንድ መሰማቱን ገልጸዋል የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው የቀብር ስነ የሚከናወነው ጥቃቱ ከተፈጸመበት አካባቢ በምትገኘው የትውልድ ከተማቸው ገነ ተማሪያም እንደሆነ ሶስት ምንጮች ገልጸዋል የጤና ስፈት ቤት ኃላፊው አቶ ሚሊየን የቀብር ስነ ስርዓት በላሊበላ ከተማ እንደሚከናወን የጠቀሱት የወረዳው አስተዳደር ውስጥ የሚሰሩ ኃላፊ አስክሬኑ ወደ ከተማዋ እስከሚመጣ እየተጠበቀ መሆኑን አስረድተዋል ቢቢሲ ከቆይታ በኋላ ያነጋገራቸው አንድ የላሊበላ ከተማ ነዋሪ የአቶ ሚሊዮን አስክሬን ወደ ከተማዋ መግባቱን አረጋግጠዋል ቢቢሲ ያነጋገራቸው ሁለት ምንጮች ጥቃቱ በማን እንደተፈጸመ ለመናገር እንደማይችሉ ገልጸዋል ለወረዳው አስተዳደር ቅርበት ያላቸው ምንጭ በበኩላቸው ዋና አስተዳዳሪው አቶ ጌታቸው ከዚህ ቀደም ማስጠንቀቂያዎች ይደርሷቸው እና የቤተሰብ አባል ታግቶባቸው እንደነበር በመጥቀስ ጥቃቱን የፈጸሙት ፋኖ ናቸው ብለዋል ቢቢሲ ከወረዳው አስተዳዳሪዎች እና የላሊበላ ከንቲባ ተጨማሪ መረጃ ለማግኘት በተደጋጋሚ ቢሞክርም ምላሽ ማግኘት እንዳልቻለ ጠቅሷል ኢትዮጵያ በአውሮፓ ህብረት ውሳኔ ማዕዘኗን ገለጸች የአውሮፓ ህብረት ምክር ቤት ባሳለፍነው ሰኞ ዕለት ለኢትዮጵያውያን ዜጎች ቪዛ የመስጠት ሂደት ላይ ጊዜያዊ ገደቦች ማስቀመጡን ይፋ ማድረጉ ይታወሳል ህብረቱ ውሳኔውን ያሳለፈው የኢትዮጵያ መንግስት በአውሮፓ ህጋዊ መኖሪያ ያላገኙ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ተባባሪ አልሆነም በሚል የቪዛ ገደብ ጥያለው ብሏል በአውሮፓ ህብረት ዋና ከተማ ብራ ያለው የኢትዮጵያ ኤምባሲ በጉዳዩ ዙሪያ ባወጣው መግለጫ የአውሮፓ ህብረት ውሳኔ የሚያበሳጭ ነው ብሏል ኤምባሲው በመግለጫው የአውሮፓ ህብረት በኢትዮጵያ ላይ ያስተላለፈው የቪዛ ገደብ ወቅቱን ያላገናዘበ ነው ያለ ሲሆን ኢትዮጵያ በአውሮፓ ሀገራት የመኖሪያ ፈቃድ ያላገኙ ኢትዮጵያውያንን ለመመለስ የተለያዩ ጥረቶችን እያደረገች ባለበት ወቅት ውሳኔው መተላለፉ ቅር እንዳሰኘውም አስታውቋል በአውሮፓ ያለ መኖሪያ ፍቃድ የሚኖሩ ኢትዮጵያውያንን ዜግነትና ተያያዥ መረጃዎች እየተጣሩ ነበር ያለው ኤምባሲው እነዚህን ዜጎች ክብራቸውን በጠበቀ መልኩ እንዴት መመለስ እንደሚቻል ዝግጅት እያደረግን ነበር ብሏል የአውሮፓ ምክር ቤት ውሳኔ ኢትዮጵያ በአውሮፓ ሀገራት የመኖሪያ ፈቃድ ያላገኙ ዜጎቿን ወደ ሀገራቸው ለመመለስ እያደረገች ያለውን ጥረት ሊያስተጓጉል እንደሚችልም ኤምባሲው በሰጠው ምላሽ ላይ አስታውቋል እንዲሁም የምክር ቤት ውሳኔ የኢትዮጵያንና አውሮፓ ህብረትን የረጅም ጊዜ ግንኙነትን ከግምት ውስጥ ያላስገባ ነው ያለው ኤምባሲው ያሳለፈውን ውሳኔ ዳግም እንዲያጤነውም ጥር ያቀርቧል። ዘገባው ያላይን ነው ኢሰመጉ መንግስት በኦሮሚያና አማራ ክልሎች የመንግስት ጸጥታ ኃይሎችና ታጣቂ ቡድኖች የሚፈጽሟቸውን ግድያዎች ህገወጥ እና ድብደባዎች እንዲያስቆምና ወንጀል ፈጻሚዎችን ለፍርድ እንዲያቀርብ አዲስ ባወጣው መግለጫ ጠየቀ። የመንግስት ጸጥታ ኃይሎች መያዝያ ስድስት እና ሰባት በመስራቅ ወለጋ ዞን ሰቡ ሲሬ ወረዳ አራት ነዋሪዎችን ታጣቂዎች ደግሞ በምዕራብ አርሲ ሽርቃ ቃርሳና ኢተያ ወረዳዎች አምስት ሰዎችን መግደላቸውን ይሰመጉ ገልጿል። የፌደራል እና የክልል መንግስታት በሰላማዊ ዜጎች ላይ የሚፈጸሙ አፈናዎችን እንዲያስቆምና የሰዎችን በነጻነት የመንቀሳቀስ መብት እንዲያስከብሩም ይሰመጉ ጥሪ አድርጓል። የአስቸኳይ ጊዜ አዋጁ መርማሪ ቦርድም አማራ ክልል ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን በማጣራት ወንጀለኞችን በህግ እንዲጠየቁ ለመንግስት የውሳኔ ሀሳብ እንዲያቀርብ ኢሰመጉ ጠይቋል ዘገባው የዋዜማ ነው የፌዴራሉ ከፍተኛ ፍርድ ቤት መስከረ በራ ከአንድ ዓመት በፊት የቀረበባትን ክስ እንድትከላከል ብይን ሰጠ ኢትዮ ንቃት የተሰኘው የኢትዮ መገናኛ ብዙን መስራችና ባለቤት መስከረማ በራ ከአንድ ዓመት ከአራት ወራት በፊት በአቃቤቅ የተመሰረቱባትን ሁለት ክሶች እንድትከላከል በፍርድ ቤት ብይን ተሰጠ ብይኑን የሰጠው ትላንት ማክሰኞ መያዝ 22 2016 ዓ ም የዋለው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ልዩ ከባድ ወንጀሎች ችሎት ነው መስከረም አበራ እንድትከላከል ብይን የተሰጠባቸው ክሶች በአቃቢ ህግ የቀረቡት ባለፈው ዓመት ታሳስ 26 2015 ዓ.ም ም ነበር አቃቢ ህግ በመስከረም ላይ ያቀረበው ክስ የኮምፒውተር አዋጅ እና የወንጀል ህጉን ጥንጋቄዎች በመጥቀስ ነበር ህግ ክስ በኮምፒውተር ተጠቅማ በህብረተሰብ መካከል መስወከት እና ግጭት ለማነሳሳት ሞክራለች የሚል ነበር አቃቢ ህግ ክሶቹን የመሰረታቸው መስከረም አበራ በባለቤትነት በምታስተዳድረው ኢትዮ ንቃት በተሰኘው የበየነ መረብ መገናኛ ብዙሃን ከሁለት ዓመት በፊት የተላለፉ ሁለት ፕሮግራሞችን በመጥቀስ ነው ለክሶቹ ምክንያት የሆኑት ፕሮግራሞች በግንቦት 2014 ዓ ም የተለያዩ ቀናት የተላለፉ ናቸው ክሱን እየተመለከተ የሚገኘው የፌደራሉ ከፍተኛ ፍርድ ቤት መስከረ ማበራ በአቃቤ የቀረበባትን ክስ ልትከላከል ይገባታል ወይስ በነፃ ልትሰናበት ይገባታል የሚለው ላይ ብይን ለመስጠት ለትላንት መቅጠሩን ጠበቃ ሂኖክ ይህንን ዘገባ ለሰራው ለቢቢሲ ተናግረዋል ትላንት ማክሰኞ በሁለት ዳኞች የተሰየመው ችሎት አቃቤ ህግ ባቀረበው ማስረጃ መስከረ ማበራ እነዚህ ሁለት ፕሮግራሞች ላይ ህብረተሰብን ከህብረተሰብ አመፅና ውከትን የሚያነሳሳ ፕሮግራሞች አስተላልፋለች ብለን ያመንን ስለሆነ የቀረበባትን ክስ ልትከላከል ይገባታል የሚል ብይን መስጠቱን ጠበቃዋ አብራርተዋል ካለፈው ዓመት መያዝ 1 2015 ዓ ም ጀምሮ በሌላ ወንጀል ተከሳ በቃሊቲ ማረሚያ ቤት በእስር ላይ የምትገኘው መስከረማ አበራ የትላንቱን የችሎት ውሎ በአካል ተገኝታ ተከታትላለች ከውሎ በኋላ የፍርድ ቤቱ ብይን የጠበቀችው ነገር እንደሆነና ከዚህ የተለየ የጠበኩት ነገር የለም ማለቷን ጠበቃዋ ተናግረዋል ጠበቃ ሄኖክ ደንበኛቸው ላይ ክስ ከተመሰረተ በኋላ ፍርድ ቤቱ ብይን ለመስጠት ረጅም ጊዜ መውሰዱን በኛ እምነት አንድ ዓመት ካራቶ ረጅም ጊዜ ነው ተከላከሉ ለመባል ሲሉ ገልጸዋል ዳኞች አልተሟላንም በሚል ቀጠሮች ሲሰጡ ነበር የሚሉት ጠበቃ ሄኖክ መስከረማ በራ በሌላ ችሎት በቀረበባት የሽብር ወንጀል ክስ ምክንያት ቀጠሮች እንዳለፏት አስታውሰዋል ችሎቱ የትላንቱን ውሎ ከማጠናቀቁ በፊት ተከሳሿ መከላከያ የምታቀርብ ከሆነ መከላከያን ለማሰማት ለግንቦታ 26 2016 ዓ ም ተለዋጅ ቀጠሮ ሰጥቷል ጠበቃ ሄኖክ በመከላከያው ምንድነው የሚቀርበው የሚለውን ዝርዝር ነገሮች በተመለከተ በእነዚህ ባሉት ቀናቶች ውስጥ ከመስከረ ማበራ ጋር ተነጋግረን እናቀርበዋለን ወይም የሚሆነው ይሆናል ሲሉ ተናግረዋል ነገር ግን መስከረ ማበራ ድካም ነው ፍርድ ቤቶች ላይ ብዙም እምነት የለኝም የሚል ሀሳብ እንዳላት ጠበቃዋ ጠቁመዋል የአማራ ህዝብ በኢትዮጵያ ያልተነገረለት ስቃይ የአውሮፓ የህግና ፍትህ ማዕከል ኢትዮጵያ ውስጥ የአማራ ህብረተሰብ ብርቱ የሰብዊ መብት ጥሰት ይፈጸምበታል በማለት ምርመራ ያደረገበትን ዘገባ ይፋ አደረገ የአማራ ህዝብ በኢትዮጵያ ያልተነገረለት ስቃይ በሚል ርዕስ ይፋ የሆነው ባለ 18 ገጽ ዘገባ ከጅምላ ጭፍጨፋ እስከ ድሮን ጥቃት ድረስ ያለውን ዘግናኝ እንግድያ በዝርዝር አስፍሯል በዚህ ዘገባ መሰረትም ማዕከሉ ለተባበሩት መንግስታት ድርጅት ተመድ 47ኛው የሰብዊ መብቶች ምክር ቤት ግምገማ የሚሆን ደብዳቤ ማስገባቱንም ይፋ አድርጓል ዓለም አቀፍ የሰብዊ መብቶች ላይ የሚወያየው የተመድ 47ኛው ጉባኤ በሚቀጥለው ዓመት ከጥቅምት 25 ቀን 2017 ዓ.ም ጀምሮ ለ11 ቀናት ይካሄዳል የአውሮፓ የህግና ፍትህ ማዕከል ዝርዝር ዘገባ ከቡራዩ ጭፍጨፋ አንስቶ እስከ ሻሸመኔ መተከል የጅምላ ጭፍጨፋዎች ሰፊ ምርመራ ተደርጎበታል የምርመራ ውጤቱን ብሔር ላይ ያነጣጠረ ጥቃትና የዘር ማጥፋት አዝማሚያ በኢትዮጵያ በሚል ስር ተብራርቷል ማዕከሉ በአማራ ክልል ሲቪሊያን ላይ የድሮን ጥቃት ስለመፈጸሙ ተደጋጋሚ መረጃዎች አሉ ብሏል የድሮን ጥቃት ዋነኛ ትኩረት የሚያሻው ጉዳይ ቢሆንም በአማራ ክልል ያለው አሳሳቢ የሰብዊ መብት ጥሰት ትኩረት ይሻል ሲልም አክሏል ማዕከሉ ከፍርድ ውጭ ይፈጸማሉ ስላላቸው የጅምላ ግድያ እንዲሁም የደቦ ስርም ያጠናከረውን ዝርዝር ዘገባ ከሰሞኑ ለንባብ አቅቷል እነዚህ ተከታታይ ጥቃቶችም በሰብአዊነት ላይ የተፈጸሙ ወንጀሎች መመዘኛዎች ብቻ ሳይሆኑ የዘር ማጥፋት ስልታዊ አቅጣጫን ያመላክታሉም ሲል ማዕከሉ አስጠግቋል በክርስቲያኖች ላይ የተፈጸሙ ተከታታይ ጥቃቶችን በተመለከተም በተለይ እንደ ጎርጎሳያኑ አቆጣጠር በ2018 እና 2019 ባሉት ሁለት ተከታታይ ዓመታት ብቻ ወደ ሰ0 የሚጠጉ አብያተ ክርስቲያናት ላይ በመላ ሀገሪቱ ጥቃት ደርሷል ሲል ዘግቧል ተከታታይ ጥቃቶችና ክስተቶች በተለይ የአማራ የሆኑ የኦርቶዶክስ ተዋህዶ እምነት ተከታዮች ላይ ያነጣጠሩ መሆናቸው ስለመመላከቱም ዘገባው ጠቅሷል የአውሮፓ የህግና ፍትህ ማዕከል የቡራዩ ጭፍጨፋን የሻሸመኔን ጭፍጨፋ እንዲሁም በወለጋና በመተከል ዞን ኢላማ ተደርገው የተፈጸሙ በርካታ ግድያዎችን ጨምሮ በሀገሪቱ በርካታ ጉልህ ክስተቶች መመዝገቡን ገልጿል ከግድያና ጭፍጨፋው ባሻገር የምርመራ ውጤቱ በአማራ ማህበረሰብ ላይ በተለይም በመዲናዋ ዙሪያ ባሉ አካባቢዎች እየደረሰ ያለውን የግዳጅ መፈናቀል በግልጽ ያሳየ ነው ሲልም ማዕከሉ ጠቅሷል በመንግስት የከተማ ልማት ፕሮጀክቶች ሽፋን የተሰጠው ያለው ይህ መፈናቀል ኦሮሞ ያልሆኑትን ባልተመጣጠነ ሁኔታ በመጉዳቱ የብሔር መድሎ ስጋት ፈጥሯለን ብሏል የአውሮፓ የህግና ፍትህ ማዕከል ዝርዝር ዘገባ የአውሮፓ የህግና ፍትህ ማዕከል በዘገባው የአማራ ህዝብ በተለይም ባለፉት አምስት ዓመታት ለተደጋጋሚ የጅምላ ጭፍጨፋዎች ተዳርጓል ብሏል የአውሮፓ ህግና ፍትህ አካል ኢትዮጵያ ውስጥ በአማራ ህዝብ ላይ ይደርሳል ካለው መጠነ ሰፊ የሰብዊ መብት ጥሰት አንጻር የተመድ ገለልተኛ የምርማሪ ቡድን እንዲቋቋም ምክር ሀሳብ አቅርቧል የምርመራ ቡድኑም ጥቃትና በደሎች ላይ ዝርዝር ማስረጃዎችንና ሰነዶችን እንዲያሰባስብ ስለተፈጸመው ግፍም ዓለም አቀፍ ማህበረሰቡን በማሳወቅ ለቀውሱ ምላሽ እንዲሰጥ ተልእኮ ሊሰጠው ይገባል ሲልም አክሏል በተመድ ምርመራ ቡድን ግኝት መሰረትም ተጠያቂዎች ለፍርድ እንዲቀርቡ የሚል ምክር ሐሳብ ማዕከሉ በምርመራ ዘገባ ውጤቱ መደምደሚያ ላይ ያስፍሯል ማዕከሉ ተፈጸመ ስላለው የሰብዊ መብት ጥሰት የመንግስት ባለስልጣናትን ስለማነጋገሩም ሆነ የገኘው መልስ ስለመኖር አለመኖሩ በዘገባው አልጠቀሰም ዘገባው የዶች ቬሌ ነው የሚያዚ 23 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም አሉ